ወደ ቀጣዩ ርዕሰ ጉዳይ እናልፈው የህፃናት ልብ ማዳን በሚል መሪ ቃል 30 ሚጠጉ እስራኤላውያን የህክምና ባለሙያዎች ከኢትዮጵያ ናቻቸው ጋር በመሆን በኢትዮጵያ የልብ ህክምና ማዕከል ነጻ የልብ ህክምና መስጠት ጀምሯል። ለአንድ ሳምንት በሚቆየው አገልግሎቱ የልብ ችግር ያለባቸው 30 ገደማ ህፃናትን ለመታደግ ይወጣ ነው ተብሏል። በኢትዮጵያ እስራኤል አምባሳደር ራፋኤል ሞራቭ በየህክምና ቡድኑ ያከናወነ ያለውን ስራ በማዕከሉ ተገኝተው ጎብኝተዋል። ተሾመ ኃይሉ ዝርዝራለሁ። የኢትዮጵያ የልብ ህክምና ማዕከል ከተመሰረተ 10 አመታትን አስቆጥሯል። ከተመሰረተበት ጊዜ አንስቶም 5000 ለሚሆኑ ህሙማን ነጻ የልብ ቀዶ ጥገና ህክምና ሰጥቷል። ማዕከሉ ከተለያዩ ዓለም አቀፍ ተቋማት ጋር በትብብር የሚሰራ ሲሆን ከነዚህም መካከል መቀመጫውን እስራኤል ያደረገው ሴቭ ኤ ቻይልድ ሰርት የተሰኘው ለትርፍ ያልተቋቋመ ድርጅት አንዱ ነው። ከልብ ቀዶ ጥገና ህክምና ጋር ተያይዞ የካበተ ልምድ ያላቸውና ከእስራኤል የመጡ 30 የሚጠጉ የልብ ህክምና ባለሙያዎች በኢትዮጵያ የልብ ህክምና ማዕከል 30 ለሚጠጉ የልብ ችግር ላለባቸው ህፃናት ህይወት መታደግ የሚያስችል ነጻ የልብ ቀዶ ጥገና ህክምና እንዲሁም ቀዶ ጥገና አልባ ወይም ካቴተራይዜሽን ህክምና በመስጠት ላይ ይገኛሉ። We came for a mission to save children's life. የመጣ ነው የህፃናትን ህይወት ለመታደግ ነው። ከልብ ጋር ተያይዞ ችግር ላለባቸው ህፃናት ቀዶ ጥገናና ቀዶ ጥገና አልባ ህክምናዎችን እንሰጣለን። ከቀዶ ጥገና በኋላ የሚያስፈልጉ ህክምናዎችንም እናደርግላቸዋለን። We are planning to admit 10 ቀዶ ጥገናዎችንና 20 ቀዶ ጥገና አልባ ህክምናዎችን ነው ለመስጠት ያቀድነው። ያንዳንዶቹ ህፃናት ህክምና ውስብስብና ከባድ ቀዶ ጥገናን የሚሻ በመሆኑ አስፈላጊውን ጥንቃቄ በማድረግ ህክምናውን እየሰጠን ነው። Very large operation. I would say that there's an embassy in Israel were very pleased to be partner አግራችን የዚህ ሰባዊ ድጋፍ አካል በመሆኗ ደስታ ይሰማኛል። ከልብ ማዕከሉ ባለሙያዎች ጋር በጥምረት የሚሰራ ስራ በመሆኑ በቀጣይ የማዕከሉ ሐኪሞች ህክምናውን በራሳቸው መስጠት እንዲችሉ እንደግፋለን። ከዚህ ቀደም የማዕከሉን የህክምና ባለሙያዎች አሰልጥነናል። በዚህም ህክምናው በቅርቡ በማዕከሉ ሐኪሞች እንደሚሰጥ ሙሉ እምነት አለኝ። Of an Ethiopian team. This is a very special time. የልብ ህክምናን በኢትዮጵያ ለማስፋፋት ዛሬ ልዩ ቀን ነው ማለት እችላለሁ። በአዲስ አበባ ሙሉ አቅም ያለው የልብ ህክምና ማዕከል እንዲኖር ነው የዛሬ መሰባሰባችን። ይህ ማዕከል ለመላ ኢትዮጵያ የህክምናና የስልጠና ማዕከል ሆኖ ያገለግላል። ለዚህ ስኬታማነትም አስፈላጊውን ሁሉ ድጋፍ እናደርጋለን። We're happy to provide whatever support we can. ከሁለት አመት በፊት ይሄ ማዕከል ያሰለጠናቸው ከ12 በላይ የሚሆኑ ሐኪሞች እና ከ60 በላይ የሚሆኑ የጤና ባለሙያዎች ሙሉ ለሙሉ ራሳቸውን ችለው ህክምናው መስጠት የቻሉበት ደረጃ ስለደረሱ ይሄ እንደ ሀገር ከፍተኛ ኩራትን የሚሰጥ ስለሆነ ይሄን ማዕከል ማጠናከር ማለት ኢትዮጵያን ማጠናከር ብዙ የልብ ህሙማን ህፃናትን ችግር ማዳረስ ስለሚሆን አጋሮቻችንን እንዳመሰግን ይፈቀድልኝ። የህፃናትን ልብ ማዳን በሚል መሪ ቃል ከኢትዮጵያውያን አቻዎቻቸው ጋር በመሆን ህክምናውን እየሰጡ ያሉ ባለሙያዎች የቡድኑ ዋነኛ ተልእኮ የህፃናትን ነፍስ መታደግ መሆኑን ጠቁመው ከኢትዮጵያውያን የዘርፉ ባለሙያዎች ጋርም የልምድ ልውውጥ ለማድረግ ያግዛል ብለዋል። In this mission we work ለተልእኮችን ስኬታማነት ከኢትዮጵያውያን ጋር በጋራ ነው የምንሰራው። ዶክተሮቹ ከዶክተሮቹ ጋር ነርሶቹም ከነርሶቹ ጋር ነው እየሰሩ ያሉት። Work with the local team እየሰራን ያለነው ከኢትዮጵያውያን አቻዎቻችን ጋር ነው። ይህም በመካከላችን የልምድ ልውውጥን ይፈጥርልናል። በዚህም ደስተኞች ነን። ብዙ የልብ ችግር ያላቸው ህፃናት በብዛት ለማይረዱ እኛ ጋር ባለው የኮንሱሜብል ጥራት ምክንያት ስለዚህ በሚሽን ሰበብ እዚህ በሚመጡ ሰዓት በአንድ ጊዜ ብዙ በስራት ስለሚቻል ከዛም በላይ ደግሞ ኤክስፒሪየንስ ሼር ይደረጋልና ከዚህ አንጻር ስታየው ትልቅ አስተዋጽኦ ያደርጋል። የህፃናት የልብ ሐኪም የሆኑት ዶክተር አሊ ዳውድ ከፍተኛ ወጪ የሚጠይቀው የልብ ህክምና ለችግረኞች አዳጋች ስለሆነ የህፃናትን ነፍስ ለመታደግ ሁሉም የህብረተሰብ ክፍል የበኩሉን ድጋፍ እንዲያደርግ ጥሪ አቅርበዋል። ከዚህ ጉዳይ ጋር በተገናኘ ረጅም አመታትን ያስቆጠረው የኢትዮጵያና እስራኤል የሁለትዮሽ ግንኙነት ከጤና ባሻገር በሌሎች ዘርፎችም ተጠናክሮ እንደሚቀጥል በኢትዮጵያ እስራኤል አምባሳደር ራፋኤል ሞራቭ ተናግሯል። እስራኤል በቅርቡ ለኢትዮጵያ 1000 አምቡላንሶችን ድጋፍ ማድረጓንም አምባሳደሩ ገልጸው የዓለም ስጋት የሆኑትን ሽብርተኝነትና የበየነ መረብ ደህንነት ስጋት ለመዋጋትም እስራኤልና ኢትዮጵያ በጋራ እንደሚሰሩ አምባሳደሩ ገልጿል። ባልደረባችን ተሾመ ኃይሉ ከአምባሳደሩ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራቭ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እስራኤል በጤናው ዘርፍ ኢትዮጵያን እየደገፈች እንደምትገኝ ገልጸዋል። We have sent
several medical missions. Berkata Israelawayan itena balamoyoch beEthiopia etelayu akabiyoch bemigenyu hekemna atabiyoch agelglot indisatu yaderegno. Bilharzian chemro leloch beshitawoch lemekelakel bemiasiru srawochem yitsatefno. ከጤና ሚኒስቴር ጋር በተለያዩ ጉዳዮች ጋር በትብብር እንሰራለን። በቅርቡም ኢትዮጵያ ከአንድ ሺህ በላይ የሚሆኑ አምቡላንሶችን ከእስራኤል ተቀብላለች። Recently Ethiopia received over 1000 ambulances. ኢትዮጵያና እስራኤል ከጤናው ዘርፍ ባሻገር በተለያዩ መስኮች በጋራ እየሰሩ መሆናቸውንም አምባሳደሩ ተቀመዋል። Education, health, innovation. ከጤናው ዘርፍ ባሻገር በትምርት በፈጠራ ስራዎች በግብርና በተለይም ደግሞ በመስኖ ስራዎች ላይ ከኢትዮጵያ መንግስት ጋር በጋራ እንሰራለን። Where we want to enhance our cooperation. በምስራቅ አፍሪካ ቀጠና ስጋት የሆነውን ሽብርተኝነትን ለመዋጋትና የበይነ መረብ ደህንነት ስጋትን ለመቅረፍ ሀገራቸው ከኢትዮጵያ ጋር እንደምትሰራ ተናግረዋል። We are facing common threats. First of the threat of terrorism. በአሁኑ ሰዓት የዓለማችን የጋራ ስጋት ሽብርተኝነት ነው። ስጋቱ ኢትዮጵያን ባይጨምርም በምስራቅ አፍሪካ ሽብርተኝነት ስጋት ከፍተኛ ነው። ሌላው የዓለማችን ስጋት ደግሞ የበይነ መረብ ጥቃት ነው። በመሆኑም በቀጣይ እነዚህን ስጋቶች ለመቅረፍ ከኢትዮጵያ ጋር በጋራ እንሰራለን። So these are fields where we could definitely